ሰማሃር ባላለሁ እዚሁ ያዳማ ልጅ የሆነልን መጀመሪያ የጌታ ስሙ ይባረክ። ከዛሬ 3 ወር በፊት ባለቤቴ ባልታወቀ ምክንያት ምን እንደሆነ አልታወቀም እጅና ግሩን ከመኪና አለ እጅና ግሩን ከመሪ ላይ ሲወርድ እጅና ግሩ ታሞ ወረደ እና በቀሱ የተሻለው መጣ። መኪናው ግን እንዳለ ቁጫጭ ይወራዋል ጉንዳንና ቁጫጭ ይወራዋል እና ከዚ የተጸለየበትን ዘይት ይዞ ሄደና ሲቀባው ቁጫጩም ጠፋ። ፍሊት ብነፋው ብነፋው ማይጠፋ ቁጫጭ ነበር። ከዛ ዘይቱን سنቀባው ከመሪው ላይ ጠፋ ቁጫጩ። አንድ እሱ ነው። ሁለት ደሞ ነዚ የተጸለየ እዚ ጋር ቆሜ ነበር። ኦፕሬሽን ከዚህ በፊት ኦፕሬሽን ነበር የወለድኩት። ኦፕሬሽኔን ያቃጥለኛል። ከዛ የሚያማችሁ ቦታ ዳነላችሁ ሲል አሜን ብዬ ተቀበልኩኝ። ይሄ አሁን አያቃጥለኝም አይለበልበኝም። ሶስተኛ ደግሞ ባለቤቴ ጀርባው ላይ ብዙ አመት የቆየ ያሳከከው ነበር እንደ በቃ እንደሆነ ነገር ነበር። እሱ ከዚ ዘይት ይዞ ሄደ እሱን ሲቀባው ጠፋ። እና ጌታ ስሙ ይባረክ። ለአራተኛ ደግሞ እቼለታ ለምስክርነት እየመጣ ነበር አምቦ ደርሶ ባለቤቴ ድረስ ቶሎ እየመሰከሩ ነው ብየው መንገድ ላይ ጎማ ፈነዳበት። ጎማዬን የሆነ ነገር ቀደደው ዋለኝ። ከዛ የደረስክ ስለው ቆይ ዘይቱን የእስራኤል አምላክ አንተ አታሳፍረኝ አምኜ ቀብቻለሁ ብዬ ጎማውን ቀባውታል። ከዛ ጎማው በሰላም እዚህ ድረስ አስገባው። ማለት የፈነደውሃ ምንም ሳይለጠፍ ምን ሳይደረግ ምንም ሳይለጠፍ የእስራኤል አምላክ አታሳፍረኝ ብዬ ቀባሁት እዚህ ድረስ አመጣኝ አለ። ይሄ ደግሞ ይለያል። እኔ ምልሽ ራሱ ነው ራሱ ነው። እኔ ስላንተ መስሞል እንግዲህ አሜን። በፊት ያለው ነቢ ኤፍሬም ልጽፋ ያለው አሜን። ማነው ስሜ? ኤፍሬም። ክብር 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 ስለ ጌታ ከዚህ በላይ እስቲ አላረክም ብዬ አላማረርህ ደግሞ በሁኔታ ምስጋና ላቆሜ ዘምርልሃለሁ ሁሌ ጠዋት ማታ እቀኝልሃለሁ የሕይወቴ ጌታ ቢሞላ ደግሞ ባይሞላ ቢሳካ ደግሞ ባይሳካ እረኔ አላቆምም ምስጋና እረኔ አላቆምም ምስጋና ደመና ቢታይ ባይታይ ሸለቆ ቢሞላ ባይሞላ እረኔ አላቆምም ምስጋና እረኔ አላቆምም ምስጋና ምስጋና ዝማሬ አላቆምም ምስጋና ዝማሬ አላቆምም ምስጋና ሃሌሉያ ጌታ ይባረክ። ታገለ ግለንዘን ልጅ ሆይ መርጫለሁ አሜን። ክፋትና ሀዘን አንተን አገኘም አሜን። ለብዙዎች የምፍተሱ አድርጋለሁ አሜን። አንድ በጸጋ ሁለት በሀፍት ሶስት በልጆች እናንተን ይባርካለሁ አሜን። እስከዛሬ ማትነው ያልተከፈቱ በሮች ሁሉ ከኢትዮጵያ ውጪ በሮች ይከፍትልሃለሁ አሜን። ነገር ሁሉ በርካም ይሆንልሃል አሜን። ተይዞ ያለው ግደ ሁሉ በቅርብ ወደ እጅ ይገባል አሜን። ሳይ ሆነልህ ሳይ እቺኛዋን መቼስ ማትመስል የምትመስለዋን ምስክር ልናገር። እኔ ከዚህ ጭነጭኝ አምቡል ሹፌር ነኝ። አይሱዚ ያለን መኪናው ላይ ነበር የምሰራው። እንዳጋጣሚ ዲስኮርት ጎማ ሊያስቆ እሷ እዚህ ፕሮግራም እየተሳተፈች ነበር። እኔ እዛ ምንም ጭነት ሳልፈልግ በባዶ ደርሼ ምስችን ምስክር እንደለመናገር አምቡል ላይ ስወጣ ከከተማው ወጥቻለሁ። ዲስኮርት ጎማ የለኝም የፊት ጎማ ነው ሳይው እኛውም አላየውትም። ከኋላ ያለ መኪና ነው የነገረኝ። ጎንበስ ብዬ ሳይው ጎማው ንፋስ ቀንሶ እየሄደ ነው።
ከዛ ምንም ያል ምስማር ነው ውስጡ ያገባው ያ ምስማር መኪናውን አዘጋግርቷ ዘይቷ መኪና ውስጥ መኪናችሁ ውስጥም ዘይት እንዳታጡና ቺን ዘይት ግዙ ብለ ይዛን ሰዓት 200 ብር ገዝቼ መኪና ውስጥ ቁጭ አርጋታለሁ ዘይቱ ምስማሩን አስተካከልኩና በመስማሩ በጌታ በኢየሱስ ክርስቶስም በነብይ ያት ላይ ታላቅ ነገር ሰራ ይቻለው ይሄ ዘይት ታላቅ ሞገስ ይሁን ለዚህ ጎማ ምንም አይሁን በየጣባረኩበት ጎማው ቀንሶ በግማሽ ነው እንደዚህ ገብቷል መሬት አልነካም እንጂ ቀጥታ በዛው ስሮጥ መጣው እዚህ ጋር ስደርስ እንደውም ማግኝቼው ነበር ኤርሚን ለማመስከር እንትንስል ሰዓት ሄዷል እዚያ ላገኘው እና እንትናልኩ ይሄ ነገር ለኔ ታላቅ ነገር ነው የሆነልኝ እውነት ለሰዎች አይመስልም ለኔ ግን በማመኔ ሆኖልኛል አሜን ሌላው ያው አይሱዙ እንደዚህ የነዳው ወደ ሀረር ሄጄ ነበር ስመጣ ከመኪናው ላይ መውረድ አቃተኝ እጅና እግሬ በጠቅላላ ተያያዘ ዘይት ነበር ያንተ ዘይት አዋሳ ላይ ሄጄ በጣም ነው ወደ እውነት እስራኤል ምናልባት አንድ ጻል ልጅ እንዴት ትወዳለህ እስቲ ትወደኛለህ ስትለው አዎ እንዴት ነው ሙጭጫግተው ሙማ ነው ይለ የዛናል ነው ወደ ከልቤ ነው ወደ ክርስትናንም ያገኘውት በአንተ ቻናል ነው ይሄ አመት ቻናል ሲከፈት ይሄን ቻናል እውነትም እውነተኛውን ክርስቶስ ያወቅኩበት ከመመላለስ ሄዳንኩበት መልስ ያለውን አምላክ ያወቅኩበት ብዬ አንደኛ አመት ሲከበር ሐዋሳ ሄጄ ዘይትን ይዤ መጣሁ ያን ዘይት ተቀብቼ እጄ ሽባ ነበር እግሬ ሽባ ነበር አይነቃነቅም ቤተሰብ ሌላ አካባቢ ነው የሚኖሩት እና እኔ አክም ቤት ያልሄድኩበት ነገር የለም አዲስ አበባ ሄድኩ ናዝሬት ሄድኩ ምንም የሚገኝ ነገር ጠፋ ቤተሰብ ሲጨንቀው ሌላ አካባቢ መጥቶ ጸበል ንውሰድ አሉኝ ጸበልሽ ውሰዱኝ አልኳቸው በራሳቸው ሄድኩኝ ሳምንት አንድ ሳምንት ሁለት ሳምንት ምናምን ሶስት ሳምንት ይባል ነገር አለ አንደኛውን ሳምንት ጨረስኩ ምንም ሊሆንልኝ አልቻለም መንቀሳቀስ አልቻልኩም ጭራሽ መተኛት አልቻልኩም ወንበር ላይ ሆነ ሽንት ቤት መቀመጠው እቤት አስገቡኝ አልኳት ገባሁኝ እነሱ ደስተኛ አልሆኑም ሁሉም እንትን ያለ ወደ የቤቱ ገባ እሱ በቃ ኦ ጴንጤ ሆኖ ተባለ እኔ ገባሁ ሁሉም ወደ የቤቱ ገባ ጸበሉ እንትኑን ከጸበሉም ተመለክ ዘይቱን ቀብኝ አልኳት እጅና እግሬ እንዳለ ከሐዋሳ ያመጣውን ዘይት ቀባችኝ በማግስቱ ኮምበር ላይ መላመድ ጀመርኩ እግዚአብሔር ይመስገን በእንደዚህ አይነት ሁኔታ ዳንኩኝ ዘይቱን እየተቀባው ተሻለኝ ለምስክር መጣለው ስል አንተ መልካም ዜና ሰማን አዳማ ገባ ለዛሬ በቃው መሰከርኩ ሌላኛው ያው እንደዛው ይሁን መኪናው ስካውን ድረስ ፊሊቲ ጧት ነፋለው ማታ ሲወጣ ማታ ሲገባ ነፋዋለው ጧት ረግፈው አገኛቸዋለሁ እንደዚህ በተደጋጋሚ ለሁለት ለሶስት ሳምንት ባላቋረጠ ሚጢና ቁጫጭ ነበር አሚኪያውን አይሱዙም ይታያን ቆማን በር ላይ እንዴ ያስቸግረኝ ነበር እንዴት ነው ይሄን ዘይት ማልቀባው ምን ነክቶኝ ነው ስካውን ተሸወርኩ አልኩኝና ውሃውን ቃል ስታወጣ ቃል ያወጣውበትን ውሃ እጅ ላይ አስጨብጬ ሄድኩኝ ዘይቱ ነበረኝ በጥብጬ መኪና ውስጥ ረጨሁት ሁሉንም ውስጡንም ውጪውንም ረጨሁት ረግፈው እንዳለ ጧት ጀምሩኝ ስቲል የለም ምንም ነጻ ነው ጌታ ይባረክ ጌታ ይባረክ እና በጣም ወዳለሁ አሜን